ሰላም ናቸው? እንዴት ነው ጎጃም? አለን ሰላም ነው አለን። አማን ነው? እንዴት ነሽ? ደህና ነሽ? ሰላም ነው? ደህና ናቸው? ጤና ነሽ? ደህና ነኝ። ደህና ነሽ? እግዚአብሔር ይመስገን። ደህና ናቸው? እግዚአብሔር ይመስገን። አማን ነው? ዛሬ ጤና ኬላ ምርመራ እንድንሄድ ብዬ ነበረ። ገና ቤት እየጠረሽ ነው ጎጃም? ኧረ ዛሬ አልሄድም። የደም ማነስ ከኔኑ ስላለ ዛሬ አልሄድም። የደም ማነስ ከኔኑ ማለት ደግሞ ምን ማለት ነው? አልጀመርሽም? እንዴት እስከ ዛሬ? አዎ ነይ በይ ላስረዳሽ። እንዴት እስከ ዛሬ ሳትሄጂ ቀረሽ? እንግዲህ አውስ አስረጅኝ። ይሄማ ከሶስት ወር ጀምሮ ለእርጉዝ ሴት የሚሰጥ መድኃኒት ነው። ስሙ እኮ የሚባል የህብረት ማዕድን የሚባለው ነው እና እኛ ደግሞ እዚህ በተለምዶ የምንለው የደም ማነስ ነው። ጥቅሙም ደግሞ ለእኔም ለጽንሱም የሚሆን ነገር ነው። ይሄ መድኃኒት ለጽንሱም ለእኔም የሚጠቅም ከሆነው የት ነው የሚገኘው? ይሄን ለማግኘትማ ሐኪም ቤት ደሽ የጤና ባለሙያችን ማማከር ነው። እኔማ ተሶስት ወር ጀምሮ እስከ ዛሬ ድረስ መድኃኒቱን እየተከታተልኩ እየወሰድኩት ነው። መድኃኒቱን እንዳያረሳው ማታ ማታ አንዳንድ ፍሬ ወስዳለሁ። ይህ መድኃኒቱ ከሶስት ወር በኋላ ተከታትለሽ የምትወስጂው ከሆነ ጥቅሙ ላንቺ ምንድን ነው? እኔ ጤናዎች እንዳስተማሩኝ የደም ማነስ እንዳይኖርብኝ ብዬ ነው። ሌላው ደግሞ የልጁ በአካልና በአእምሮ የተስተካከለ እድገት እንዲኖረው ብዬ ነው። ይሄ ነገርማ ጥሩ ነገር ነው። ግን ስትወስጂው ምንድን ነው አንቺ ያለ ያደረገሽ? መድኃኒቱ ጥሩ ነው፣ ግን ስትጀምሪው በቃ ማቅለሽለሽ ባህሪ አለው። ከዚያም በኋላ ደግሞ የማቃጠል ባህሪ አለው ትንሽ። ግን ታዲያ ለዚህ ሐኪሞቹ ምን መከሩሽ? ታዲያ ለዚህ ሐኪሞቹ ከምግብ ጋርና ብዙ ውሃ ውሰጅ ነው ያሉ። ሌላው ደግሞ ያሉኝ ወዲያውን ሻይና ቡና አይወሰድም ነው ያሉኝ። ትኩሱን ነው? አዎ ወዲያውን አይወሰድም። ይኸው ይህ ጥቃም ካለውማ እኔም ሶስት ወር እያለፈኝ ነው፣ ሂጄ መጠቀም አለብኝ። እንግዲህ የምተች ተሆነማ አብቻሽን ተምተጅ አብረሽ ልሂዳ። እሺ እንግዲህ ያማ እንሂደዋ። ምናምን ሰዓት ቀምሻ ያድሽ እንጂ በሩ ቤት ተመለ ጤና ጣቢያ ደርሼ ልመጣ። እንኳን ደህና መጣችሁ። ምንድን እንደረዳችሁ ፈልጋችሁ ነበር? ያው እኔ የመጣሁት አመጣጤ ጎጃም ሶስት ወር ከሆነው በኋላ የደም ማነስ መድኃኒት ክሰጣለች ስላለች ነው ብትሰጪ ብዬ ነው የመጣሁኝ። እሺ፣ እኔ እንደተረዳሁሽ ከሆነ የደም ማነስ ወይም ደግሞ አይረን በእንግሊዝኛ አይረን ፎሊክ አሲድ የሚባለውን ያንቺም ሆነ ለልጅሽ የደም ማነስ ለመከላከል ልትወስጂ ተሆነ ተረድቼሻለሁ። እሺ፣ እንግዲያውስ አንቺ ጎጃም ከዚህ በፊት ስለምታውቂው አንቺ የምክር አገልግሎት ልስጥሽ። ጎጃም ከውጭ አርፍልሽ ቆይ ወንበሯ። እሺ፣ እንግዲህ በድል ጥሩ ነው። ሶስት ወር ሲሞላሽ ነው የመጣሽው።
ሶስት ወር ደግሞ መጀመር ነው ያይረን የደማንስ መድኃኒት መጀመር እንዳለብሽ አውቀሽ ነው የመጣሽ። ጥሩ ነው። እሺ አሁን በደል ይችን የአይረን የምትባል የደማንስ መድኃኒት ያንቺ የደማንስ እንደይዝሽና ያንቺ ለእናቴት የደማንስ እንደይዝሽና ለህፃኑ ደግሞ ያምሮና ፈጣን አምሮና የልጅ እድገት እንዲሁም ደግሞ በተለያየ ምክንያት በቃ ብትወልጅም አንቺ ደም እንዳይፈስሽ ደም ቢፈስሽ እንኳን እንዳትጎጅ ጥሩ ነው። እንኳን መጣሽ እና ይቺ መድኃኒት ማታ ማታ አንዳንድ ፍሬ ነው የምትዋጥ፣ እንዳትረሳ። ማታ ማታ ነው የምትወሰድ እንጂ ቀን ማንኛውም ሰዓት በቀን አንድ ነው ጊዜ የሚወሰድ። ይህን ስጀምር እንግዲህ አንዳንድ እናቶች ላይ ማቃጠልና ማቅለሽልሽ ስለሚታይ በደንብ ውሃ መጠጣትና በደንብ ምግብ መብላት አለብሽ። እሺ፣ ሌላስ? ተጨማሪም ይቺ መድኃኒት እንደወሰድሽ ሻይ ቡና ከአንድ ሰዓት በኋላ ብትወስድ ይመረጣል። በደል ግልጽ ነው አይደል? አዎ፣ እኔ መጠቀም ስለፈለኩ ጎጃም ስላስረዳች ነው የመጣል። ጥሩ። እንግዲያውስ ለአንዶች አንዷ 10 ፍሬ ነው የምትይዝ፣ 10 20 30። እሺ፣ እንግዲያውስ መድኃኒት ይቺ ናት። ሳታቋረጭ ተከታትለሽ ውሰጃት። አመሰግናለሁ። ያው መድኃኒትም እንግዲህ ተከታትጅ ወስዳለሁኝ። እሺ፣ ደህና ዋል። አሜን። ጎጃም እንግዲህ ወደ ቤታችን እንግዲህ